በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችን በቸርነቱና በምሕረቱ በይቅርታው ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አምላካችን ይህንን ጊዜ ስለሰጠን በእውነት ደግሞ የሱን ሥራ የሱን ታላቅ እና ድንቅ የሆነ ነገር እንድናሰላስል እንድናመሰግን እንድናወራ ይህን ጊዜ ስለፈቀደልን እናመሰግነዋለን እናከብረዋለን። በዛሬው ዕለትም እግዚአብሔር አምላካችን በረዳን መጠን ነገረ መንፈስ ቅዱስን የጀመርነውን ትምህርታችንን እንቀጥላለን። በዛሬው ዕለት በትላንትናው ትምህርታችን ላይ ካቆምንበት እንጀምራለን። በተለይ በትላንትናው ዕለት እንደተመለከትነውና እንዳየነው እግዚአብሔር መንፈስ ቅዱስ እስራኤልን እየመራ ወደ ምድረ ርስት ያገባ እንደሆነ ተመልክተናል አይተናል። በደመና ነበረ እስራኤላውያንን ማለት በደመና አምድና በእሳት አምድ እግዚአብሔር መንፈስ ቅዱስ እየመራ እንዳስገባ ተመልክተናል። በብሉይ ኪዳን ያለውን የመንፈስ ቅዱስን ሥራ ነበር እየተመለከትን ያለነውና ትምህርታችንን የደመደምነው ልክ እስራኤላውያንን እንደመራ ዛሬም ደግሞ እግዚአብሔር መንፈስ ቅዱስ የኔና የናንተን ሕይወት የሚመራ ጌታ እንደሆነና ሁልጊዜ የእርሱን ድምፅ ልንሰማ እንደሚገባን እግዚአብሔር መንፈስ ቅዱስን ለቤዛ ቀን የታተምንበትን ቅዱሱን መንፈስ ልናሳዘን እንደማይገባን ልናስመርረው እንደማይገባ ተነጋግረናል አይተናል። ዛሬ ደግሞ የምንነጋገረው በዚሁ በብሉይ ኪዳን የእግዚአብሔር መንፈስ ቅዱስ ሥራን እስራኤልን የሚታደጉትን በመምረጥ እንዴት ያለ ድንቅ ሥራን እግዚአብሔር መንፈስ ቅዱስ ይሰራ እንደነበር እናያለን እንመለከታለን። በተለይ ይሄንን የምናገኘው በሰፊው የምንመለከተው በመጽሐፈ መሳፍንት ነው። መጽሐፈ መሳፍንት በብሉይ ኪዳን ከአምስቱ ብሔረ ኦሪት በኋላ መጽሐፈ ኢያሱ አለ። ከዚያ በኋላ መጽሐፈ መሳፍንት አለ። በዚህ በመጽሐፈ መሳፍንት ውስጥ የምናገኘው እስራኤላውያን ወደ ምድረ ርስት ከገቡ በኋላ ወዲያውኑ ያጋጠማቸውን ችግር ነው የምናየው። ወደዚያ ሀገር ከገቡ በኋላ ወደ ምድረ ከነዓን ከገቡ በኋላ በአካባቢያቸው ያሉትን ሰዎች መምሰል ፈለጉ። እናም በዚያ ምክንያት የዚያን ሕዝብ ኑሮ የዚያን ሕዝብ አምልኮት መከተል ጀመሩ። ከእግዚአብሔር ከአምላካቸው ፈቀቅ አሉ። የዚያን ጊዜ እግዚአብሔር አሳልፎ ለሌሎች ለባዕዳን አሳልፎ ሰጣቸው። የእስራኤል ስም ሲነሳ ይፈሩ ነበር። ገና እስራኤል የሚባል ስም በሚነሳበት ጊዜ በዙሪያቸው ያሉት አሕዛብ ይርበደበዱ ነበር። ነገር ግን አሁን እስራኤላውያን ከእግዚአብሔር ፊታቸውን በማዞራቸው ምክንያት እግዚአብሔር ደግሞ እነርሱን ስለተወ እግዚአብሔር አሳልፎ ለምድያማውያንና ለሌሎች ሰጣቸው። ሁልጊዜ ይሄ ነው። እግዚአብሔር ሲተወን ለሌሎች መጫወቻ ነው የምንሆነው፣ ለሌሎች ምርኮኞች ነው የምንሆነው እና እግዚአብሔር ከዚህ ይጠብቀን ሁላችንንም። እግዚአብሔር ከኛ ጋር በሚሆንበት ጊዜ እግዚአብሔር ሞገስ ይሆነናል፣ እግዚአብሔር ክብር ይሆነናል፣ እግዚአብሔር ኃይል ይሆነናል። ነገር ግን እግዚአብሔር ከኛ ሲለይ ደካሞች ነው የምንሆነው፣ ኃይል አልባዎች ነው የምንሆነው እና በዚህ በመጽሐፈ መሳፍንት ላይ ታዲያ እንደምንመለከተው በሌሎች እጅ በወደቁበት ጊዜ እስራኤላውያን ወደ እግዚአብሔር ወደ አምላካቸው ሲጮሁ እግዚአብሔር ጸሎታቸውን ሲሰማ አዳኝ ይልክላቸው ነበር፣ ታዳጊ ይልክላቸው ነበር፣ መስፍን ያነሳላቸው ነበር። ስለዚህ በየዘመናቱ የተነሱትን የመሳፍንቱን ታሪክ ስለሚናገር ነው ዘመኑ ዘመነ መሳፍንት ይባላል። መጽሐፉም ደግሞ መጽሐፈ መሳፍንት ተብሎ እናገኛለን እንመለከታለን። እንግዲህ እነዚህ የተነሱት መሳፍንቶች ወይንም ደግሞ በየጊዜው የተነሳው መስፍን በእግዚአብሔር መንፈስ ቅዱስ የሚመራ ነበር። ስለዚህ በዚህ በመጽሐፈ መሳፍንት ላይ በተደጋጋሚ የእግዚአብሔር መንፈስ በእገሌ ላይ መጣ ሲል ታገኛላችሁ። ለምሳሌ መጽሐፈ መሳፍንት ምዕራፍ 3 ቁጥር 10 ላይ የእግዚአብሔር መንፈስ በጎቶንያል ላይ መጣ ብሎ ሲናገር እናያለን። በመንፈስ ቅዱስ ጎቶንያል ፈራጅ እንደሆነ እንመለከታለን። ተመሳሳይ ቃል ልክ እንደዚሁ ስለ ጌዲዮን በሚናገርበት ክፍል ላይ እናገኛለን። እንደዚሁም ደግሞ ስለ ዮፍታሔ በሚናገርበት ክፍል ላይ እናገኛለን። ስለ ሶምሶን በሚናገርበት ቦታ ላይ እናገኛለን እና እነዚህ መሳፍንቶች በየዘመናቱ እነ ዲቦራ፣ እነ ሶምሶን፣ እነ ዮፍታሔ
እነ ጌዲዮን እነዚህ ሁሉ እስራኤላውያንን በዚያ አስቸጋሪ ዘመን ውስጥ የመሯቸው እግዚአብሔር መንፈስ ቅዱስ በእነርሱ ላይ ስላደረ እንደነበር የእግዚአብሔር ቃል ይነግረናል ያስተምረናል። ለዚህ ነው የእግዚአብሔር መንፈስ ወደ ሶምሶን መጣ በመንፈስ ይነቃቃ ነበር እያለ የሚነግረን። እግዚአብሔር መንፈስ ቅዱስ ነበር የሚመራቸው። አንዳንዴ እርሱን በመተው ደግሞ የራሳቸውን መንገድ ሲከተሉ የሚደርስባቸውን ነገር ከነ ዮፍታሔ ታሪክ ከነ ሶምሶን ታሪክ ልናገኝ እንችላለን። ሌላው በብሉይ ኪዳን የምንመለከተው ነገስታቱን በሚመርጥበት ጊዜ ነው። እግዚአብሔር አምላክ እስራኤላውያንን የሚመሩ ነገስታትን በሚመርጥበት ጊዜ የእርሱ ጸጋ የእግዚአብሔር መንፈስ ቅዱስ ጸጋ በእነርሱ ላይ ሲሆን እንመለከታለን። ለምሳሌ ሁሉንም መመልከት አንችልም፣ ነገር ግን የመጀመሪያዎቹን ሁለት ነገስታት እንመለከታለን። የመጀመሪያውን ንጉስ ሳኦልንና እንደዚሁም ደግሞ ሁለተኛ ከሳኦል ቀጥሎ ደግሞ የነገሰውን ንጉስ ዳዊትን እንመለከታለን። በአንደኛ ሳሙኤል ምዕራፍ 10 ከቁጥር 1 ጀምሮ ስለ ሳኦል በሚናገርበት ጊዜ ምን ይላል? ሳሙኤልም የዘይቱን ብረሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም፣ እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል፣ የእግዚአብሔርንም ሕዝብ ትገዛለህ፣ በዙሪያውም ካሉ ጠላቶቻቸው እጅ ታድናቸዋለህ ሲል እናያለን። ስለዚህ ሁልጊዜ ይሄ ቅብዓት መንፈስ ቅዱስን እንደሚያመለክት ተነጋግረናል። አንዱ መንፈስ ቅዱስ ከተመሰለባቸው ነገሮች መካከል አንዱ ቅብዓት እንደሆነ ተመልክተናል፣ አይተናል። ነገር ግን ከዚያ በኋላ የሚገርም ነገር ታገኛላችሁ። ሳሙኤል ምንድን ነበር ያለው? ስትሄድ የነቢያትን ጉባኤ ታገኛለህ ብሎት ነግሮት ነበር እና በዚሁ በመጽሐፈ ሳሙኤል ምዕራፍ 10 ቁጥር 9 እስከ 11 ላይ በጣም የሚገርም ነገር ይናገራል። ምን ይላል? ከሳሙኤልም ዘንድ ለመሄድ ፊቱን በመለሰ ጊዜ ይላል። ስለ ሳኦል ነው የሚናገረው፣ ስለ ንጉሱ ሳኦል። ከሳሙኤልም ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት ይላል። እግዚአብሔር ሌላ ልብ ለወጠለት። እግዚአብሔር መንፈስ ቅዱስ ሁልጊዜ በእኛ ህይወት በሚሰራበት ጊዜ፣ እግዚአብሔር መንፈስ ቅዱስ የእኛን ህይወት በሚመራበት ጊዜ የሚያከናውንልን አስደናቂ ነገር ቢኖር ይሄንን ነው። ልባችንን ይለውጠዋል። እግዚአብሔር የሚሰራብን እንድንሆን ያዘጋጀናል። ለእግዚአብሔር ነገር ለእግዚአብሔር መጠቀሚያዎች እንድንሆን ያደርገናል። እግዚአብሔር መንፈስ ቅዱስ ልባችንን ይቀይረዋል። ስለዚህ ምን ይላል? ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት። በዚያም ቀን እነዚህ ምልክቶች ሁሉ ደረሱለት። ወደዚያም ኮረብታ በደረሰ ጊዜ እነሆ የነቢያት ጉባኤ አገኙት። የእግዚአብሔርን መንፈስ አስተውሉ፣ የእግዚአብሔርን መንፈስ በኃይል ወረደበት፣ በመካከላቸውም ትንቢት ተናገረ ይለናል። አንደኛ ሳሙኤል 10 ከቁጥር 9 እስከ 11 ያለው ነው። ስለዚህ ንጉስ ሳኦል መጀመሪያ ሲነግስ ከወደቀ በኋላ የሆነውን ታስተውላላችሁ። ርኩስ መንፈስ ነው የገባበት። ነገር ግን እስራኤልን ለመምራት በእግዚአብሔር ሲቀባ በእርሱ ላይ በኃይል የወረደው የእግዚአብሔር መንፈስ ነበረ። የእግዚአብሔር መንፈስ በኃይል በሳኦል ላይ ሲወርድበት እንመለከታለን፣ እናያለን። እግዚአብሔር የሚጠቀምበት፣ እግዚአብሔር የሚሰራበት ክብር ያለው ሞገስ ያለው እንዲሆን ሲያደርገው ልቡን ሲለውጥ እናያለን፣ እንመለከታለን። እንደገና ትዝ ይላችሁ እንደሆነ ንጉሥ ሳኦል ከእግዚአብሔር ዘንድ በሚያፈገፍግበት ጊዜ፣ ከእግዚአብሔር መንገድ በወጣበት ጊዜ ሳሙኤል ሲያዝን እግዚአብሔር ምን አለው? እያዘንክ እያጉረመረምክ ለምን ትቀመጣለህ? ሂድና ዳዊትን ቅባው ብሎት እግዚአብሔር አምላክ ሳሙኤልን ሲልከው እናያለን። እና ነቢዩ ሳሙኤል ዳዊትን በቀባበት ጊዜ የተከናወነው ነገርም ተመሳሳይ ነገር ነው። ምን ይለናል? አንደኛ ሳሙኤል 16:13 ላይ አንደኛ ሳሙኤል 16:13 ላይ እንዲህ ይለናል፣ ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው ይለናል። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርን መንፈስ ከዚያ ቀን ጀምሮ፣ ከየት ቀን ጀምሮ? በወንድሞቹ መካከል ሳሙኤል ዳዊትን ከቀባበት ጊዜ ጀምሮ፣ ከዚያን ቀን ጀምሮ በዳዊት ላይ በኃይል መጣ ይላል። የእግዚአብሔር መንፈስ በኃይል መጣ፣ በክብር መጣ፣ በማስተዋል መጣ። ስለዚህ እግዚአብሔር መንፈስ ቅዱስ መሪዎችን ሲለይ እናያለን፣ መሪዎችን ሲቀባ እንመለከታለን፣ እናያለን። እንግዲህ
እስካሁን ድረስ የተመለከትነው የመጀመሪያው እስራኤልን እንዴት እንደጠራ እስራኤልን እግዚአብሔር መንፈስ ቅዱስ እንዴት እንደመራ ተመልክተናል። እንደገና ደግሞ እስራኤልን ከተለያየ ችግር የሚያድኑ መሳፍንትን እንዴት እንደጠራ እንዴት እንደመራቸው እግዚአብሔር መንፈስ ቅዱስ ተመልክተናል። ነገስታቱን ደግሞ እንዴት አድርጎ ለአገልግሎት ይለያቸው እንደነበረ እንመለከታለን ያለን። አራተኛው እግዚአብሔር መንፈስ ቅዱስ በነቢያት የተናገረ ነው። በአንቀጸ ሃይማኖታችን ላይ ምንድነው የምንለው? ዘነበበ በነቢያት አድሮ የተናገረ እንለዋለን። እንዳለ ሙሉውን ሐረጉን ለመናገር ምንድነው የምንለው? ጌታ ማህያዊ በሚሆን ከአብ በሰረጸ በመንፈስ ቅዱስ እናምናለን፣ እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት አድሮ የተናገረ ነው እንላለን። በአንቀጸ ሃይማኖታችን ላይ እንላል። ምን ማለት ነው? በነቢያት አድሮ የተናገረው እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው። በየዘመናቱ ለእግዚአብሔር ሕዝብ የሚሆነውን መልእክት በነቢያቱ አፍ ላይ ያስቀመጠው እግዚአብሔር መንፈስ ቅዱስ ነው። ነህምያ በዚያ ከስደት ለተመለሰው ሕዝብ የተመለሰውን ሕዝብ ይዞ በእግዚአብሔር ፊት በሚጸልይበት ጊዜ የንስሐ ጸሎትን በሚጸልይበት ጊዜ የተናገረው ይሄን ነው። ምንድነው ያለው? ነገር ግን ብዙ ዓመታት ታገሳቸው አለ። እስራኤልን ነው። ብዙ ዓመታት ታገስካቸው፣ በነቢያትም እጅ በመንፈስህ መሰከርባቸው። እግዚአብሔር መንፈስ ቅዱስ በነቢያቱ ነው ይናገር የነበረው። ስለዚህ በነቢያትም እጅ በመንፈስህ መሰከርባቸው፣ አላዳመጡም። ስለዚህ በምድር አሕዛብ እጅ አሳልፈ ሰጣቸው። ነህምያ በንስሐ ውስጥ ሆኖ ነው ማለት ህዝባችን ይሄን ሁሉ ነገር የደረሰበት በነቢያት እጅ በመንፈስ ቅዱስ የተናገርከውን ባለማድመጣቸው ነው ይላል። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ በቤታችን፣ በኑሯችን፣ በቤተ ክርስቲያናችን፣ በሀገራችን እግዚአብሔር መንፈስ ቅዱስ የሚናገረውን ልናዳምጥ ይገባናል። እግዚአብሔር መንፈስ ቅዱስ የሚያስተምረንን፣ እግዚአብሔር መንፈስ ቅዱስ የሚመክረንን፣ እግዚአብሔር መንፈስ ቅዱስ የሚመራንን ያንን ልንሰማ ይገባናል። የቀደመችዋ ቤተ ክርስቲያን በተደጋጋሚ እንደምንመለከተውና እንደምናየው እኛና መንፈስ ቅዱስ ወስነናል የምትል ነበረች። ጉባኤዎቿ በሙሉ በዚያ መንገድ ነው። እኛና መንፈስ ቅዱስ ወስነናል። እግዚአብሔር መንፈስ ቅዱስ በጉባኤያችን ነበረ። ፖለቲካ አይደለም፣ የሰው ተጽዕኖ አይደለም፣ ተንኮል አይደለም፣ የሰው ግፊት አይደለም፣ የሰው ጩኸት አይደለም። ያች የሐዋርያት ጉባኤ፣ የአባቶቻችን ጉባኤ እግዚአብሔር መንፈስ ቅዱስ የሚመራው ነበረ። እግዚአብሔር መንፈስ ቅዱስ ቤታችንን ሲመራው ለበረከት እንሆናለን። እግዚአብሔር መንፈስ ቅዱስ ቤተክርስቲያናችንን ሲመራት ለክብር እንሆናለን። አንዋረድም። ገበናችን አደባባይ ላይ አይወጣም። እግዚአብሔር መንፈስ ቅዱስ ሀገራችንን ሲመራው፣ እግዚአብሔር መንፈስ ቅዱስ ሀገራችንን ሲጠብቅ፣ እግዚአብሔር መንፈስ ቅዱስ መሪዎቹን ሲቆጣጠር ህዝብ ከህዝብ ጋር ይፋቀራል፣ ለበረከት ይሆናል፣ ለጸጋ ይሆናል። ገበናችንን የምንሸፋፈን እንሆናለን። ይቅርባዮች እንሆናለን። የፍቅር ሰዎች እንሆናለን። ስለዚህ ነህምያ ያንን ነው የተመለከተው። ስለ ሀገሩ በሚያስብበት ጊዜ ምን አለ? እንደገና አነብላችኋለሁ። ያንን ምን አለ? ነገር ግን ብዙ ዓመታት ታገስካቸው፣ በነቢያትም እጅ በመንፈስ መሰክርባቸው፣ አላዳመጡም። ስለዚህም በምድር አሕዛብ እጅ አሳልፈ ሰጣቸው ይላል። ስለዚህ በነቢያቱ አፍ ሲናገር እንመለከታለን። በነቢያቱ አፍ ሲመሰክር እንመለከታለን በብሉይ ኪዳን። ያ ብቻ አይደለም። በነቢያቱ አማካይነት በእነርሱ መካከል በእግዚአብሔር ሕዝብ መካከልም በንስሐ ሕዝቡን ሲመራ እንመለከታለን። ወደ ንስሐ የሚመራው እግዚአብሔር መንፈስ ቅዱስ ነው። ልበ አምላክ ዳዊት እጅግ ውብ የሆነውን ያንን መዝሙር 50 ላይ የምናገኘውን እንደ ቸርነት የሚለውን መዝሙር በዘመረበት ጊዜ፣ በንስሐ በወደቀበት ጊዜ ምን ነበር ያለው? ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ፣ ወመንፈሰከ ቅዱሰ ይታውፅእ እምላለየ፣ ቅዱስ መንፈስህንም ከኔ አትውሰድብኝ፣ የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። መዝሙር 50 ቁጥር 11 እና 12 ነው ያነበብኩላችሁ። ኢትግድፈኒ፣ ከፊትህ አትጣለኝ፣
ወመንፈሰከ ቅዱሰ ይታውጽ ምናዴ ቅዱስ መንፈስህንም ከኔ አትውሰድብኝ እያለ ሲናገር እናያለን። ያ ቅዱስ መንፈስ ስለሚመራቸው ያን ቅዱስ መንፈስ ነው ዛሬም የሚመራን። እግዚአብሔር መንፈስ ቅዱስ ከኛ ጋር ካለ ሕይወት አለን። እግዚአብሔር መንፈስ ቅዱስ ከኛ ካልሄደብን በእውነት የእግዚአብሔር ጸጋ ከኛ አለ። ዛሬ መለመን ያለብን ከቤታችን እግዚአብሔር መንፈስ ቅዱስ እንዳይሄድ፣ ከልባችን እግዚአብሔር መንፈስ ቅዱስ እንዳይርቅ፣ ከቤተ ክርስቲያናችን እግዚአብሔር መንፈስ በክርክራችን፣ በጭቅጭቃችን፣ በስድባችን፣ በርኩሰታችን እግዚአብሔር መንፈስ ቅዱስ ከኛ እንዳይርቅ፣ ከሀገራችን በእውነት ከፖለቲካ ዳያሎጋችን ሳይቀር ከህዝብ ጋር በሚኖረን ንግግር ላይ እግዚአብሔር መንፈስ ቅዱስ እንዳይርቅ ልንለምነው ይገባናል። እነ ኢሳይያስ፣ እነ ሰሎሞን፣ እነ ሲራክ ጥበብን የተናገሩት የተነበዩት፣ እነ ኤርምያስ፣ እነ ሕዝቅኤል ጥበብን የተናገሩት በዚህ መንፈስ ተመርተው ነው፣ በመንፈስ ቅዱስ ተመርተው ነው። ሚክያስ ለዚህ ነው ምን አለ? እኔ ግን በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ ብሎ ሲናገር እናገኛለን። ሚክያስ ምዕራፍ 3 ቁጥር 8 ላይ አያችሁ፣ የእግዚአብሔር መንፈስ በእኛ ላይ በሚሆንበት ጊዜ፣ የእግዚአብሔር መንፈስ እኔና እናንተን በሚደግፍበት ጊዜ፣ እኔና እናንተን በሚመራበት ጊዜ እውነትን ለመናገር ወደኋላ አንልም። ነቢያቱ ያንን ያደረጉት። ነቢዩ ሚክያስ ዋጋ ከፍሎበታል። ስለ ሚክያስ በምታነቡበት ጊዜ ይህንን ታገኛላችሁ። ይህንን እውነት ለመናገር በእግዚአብሔር መንፈስ ታዞ ስለነበረ የሚናገረው የሚያጨበጭበለትን አልፈለገም። ሰክሰስን ስኬትን የለካው በህዝብ ብዛት አይደለም። አንዳንድ ሰዎች ምን ይሉኛል? ይህንን አሁን ማን ይሰማኛል ብለህ ነው የምትናገረው? ማን ይሰማኛል ብለህ ነው የምታስተምረው? አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በህዝብ ብዛት ከሆነ አገልግሎታችንን የምንለካው ኤርምያስ በእውነት አገልግሎቱ ምንም ዋጋ ቢስ ነው ማለት ይቻላል። ምክንያቱም ማንም የሰማው የለም፣ ማንም ያዳመጠው የለም። ነገር ግን እንደ ኤርምያስ ያለ ታላቅ የእግዚአብሔር ሰው የለም። ለምን? ምክንያቱም የእግዚአብሔርን ሐሳብና የእግዚአብሔርን ፈቃድ ነው ያገለገለው። ስለዚህ እግዚአብሔር መንፈስ ቅዱስ ከመራን እውነትን ከመናገር የሰዎችን ድምፅ ሰምተን የሰዎችን አመለካከት ሰምተን አይደለም የምንናገረው። እግዚአብሔር መንፈስ ቅዱስ ከመራን ሰዎች ይቀበሉትም አይቀበሉትም፣ ሰዎች ይውደዱትም አይውደዱትም የእግዚአብሔርን እውነት እንናገራለን። ሚክያስ የተናገረው ይሄንን ነው። እኔ ግን በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ ብሎ ሲናገር እናያለን። እና ሐጌም ያን የእግዚአብሔርን ቤተክርስቲያን የእግዚአብሔርን ቤተ መቅደስ ይሰሩ የነበሩትን የእግዚአብሔርን ቤተ መቅደስ ያድሱት የነበሩትን ያነቃቃቸው የነበረው ይሄንን ነበር። በትንቢተ ሐጌ ምዕራፍ 2 ቁጥር 5 ላይ መንፈሴም በመካከላችሁ ይኖራልና አትፍሩ ብሎ ሲናገር እናያለን። ማለት ነቢያቱ በሙሉ ይናገሩ የነበሩት፣ ነቢያቱ በሙሉ ያስተምሩ የነበሩት፣ ነቢያቱ በሙሉ ይገስጹ የነበሩት በእግዚአብሔር መንፈስ ቅዱስ እየተመሩ ነበር። ኢዩኤል እንዲያውም ያን በዘመኑ የነበረውን አልፎ ነቢዩ ኢዩኤል በዘመኑ የነበረውን አልፎ ከዘመን በኋላ ከመሲሁ መምጣት በኋላ የሚመጣውን የኋለኛውን ዝናብ ሲናገር እናያለን። በዚያ ዘመን በወንዶችና በሴቶች ልጆቼ ላይ መንፈሴን አፈሳለሁ። አሁን በበዓለ ሃምሳ ላይ የምንመለከተው ያንን ነው። መንፈሴን አፈሳለሁ ብሎ ሲናገር እናያለን። ምዕራፍ 2 ነቢዩ ኢዩኤል ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ ያንን እውነት እናገኛለን። ቅዱስ ጴጥሮስ ይሄንን የነቢዩ ኢዩኤልን ቃል ጠቅሶ በበዓለ ሃምሳ ቀን ሰበከላቸው። ምን ነበር በዚያ ቦታ የተሰበሰቡት? ምን ነበር ያሉት? ሰክረዋል፣ እንደዚህ የሚሆኑት ሰክረው ነው ብለው እያሉ ሲሉ ምን ነበር ያላቸው? የለም አይደለም፣ በነቢዩ በኢዩኤል የተነገረውን ነው እግዚአብሔር ዛሬ ያፈሰሰው። በነቢዩ በኢዩኤል የተነገረውን ነው። እናንተ ሰቅላችሁ የገደላችሁት ኢየሱስ ክርስቶስ እርሱ ከሙታን ተነስቶ በእግዚአብሔር ቀኝ ተቀምጦ ከአብ ተቀብሎ ይህን አሁን የምታዩትን የእግዚአብሔርን መንፈስ አፈሰሰው ብሎ ሲናገር እንመለከታለን እናያለን። እንግዲህ እስካሁን ያሳየዋችሁ ምንድን ነው? ነቢያቱ ይናገሩ የነበሩት፣ ይመሰክሩ የነበሩት፣ ያስተምሩ የነበሩት በእግዚአብሔር መንፈስ እየተመሩ ነበረ ማለት ነው። እንግዲህ እዚህ ላይ ቆም ብለን በተለይ ይህ መልካም ቦታ ስለሆነ ጥሩ ቦታ ስለሆነ ስለ መጽሐፍ ቅዱስ እናያለን። ማለት ቤተ ክርስቲያን መጽሐፍት አምላካውያት ስለምትላቸው እንመለከታለን። ለምን? ምክንያቱም እነዚህን መጽሐፍት
ያጻፈው እግዚአብሔር መንፈስ ቅዱስ ነው። እስካሁን ነግሬያችኋለሁ። እነዚህ ነቢያትን ያናገረ እሱ ነው ብያችኋለሁ። ነቢያትን እንዲሰብኩ ነቢያትን እንዲያስተምሩ ያደረገ እግዚአብሔር መንፈስ ቅዱስ ነው። ኋላም ላይ በበዓለ ሃምሳ ከወረደ በኋላ ጥቡዓን አድርጎ ለባውያን አድርጓቸው ባለ አእምሮዎች አድርጓቸው ሐዋርያቱንም እንዲሰብኩ ያደረገው እግዚአብሔር መንፈስ ቅዱስ ነው። ስለዚህ ስለ መጽሐፍ ቅዱስ ወይንም ደግሞ ቤተክርስቲያናችን መጽሐፍት አምላካውያት ስለምትላቸው ስለ ቅዱሳት መጽሐፍት እዚህ ላይ ከመንፈስ ቅዱስ አንጻር ልናየው ይገባል። የመጽሐፍ ቅዱስ ደራሲ እግዚአብሔር መንፈስ ቅዱስ ነው። የመጽሐፍ ቅዱስ ባለቤት እግዚአብሔር መንፈስ ቅዱስ ነው። በጣም የሚገርማችሁ በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 18 ላይ መጽሐፍ ቅዱስን በሚገርም ቃል ይጠራዋል። ምን ይለዋል? እስትንፋሰ እግዚአብሔር ይለዋል። ቴዎኖስቶስ እስትንፋሰ እግዚአብሔር ብሎ ይጠራዋል። ላንብብላችሁ ምን እንደሚል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ። ይሄ ዝም ብሎ መጽሐፍ ሁሉን አይደለም የሚናገረው። ቤተክርስቲያን በቀኖና የለካቻቸው በቀኖና የወሰነቻቸውና መጽሐፍት አምላካውያን የአምላክ መጽሐፍት ያለቻቸው ቅዱሳት መጽሐፍትን ነው። እነዚያ ነው እና ይሄ መጽሐፍ ቅዱስ እስትንፋስ እግዚአብሔር የእግዚአብሔር እስትንፋስ የተባለበት ነው። የእግዚአብሔር እስትንፋስ ተብለው የተጠሩት በመጽሐፍ ቅዱስ ውስጥ የሚገኙት መጽሐፍት ብቻ ናቸው። ይሄንን ስያሜ ያገኙት እነዚህ መጽሐፍት ብቻ ናቸው። እንደገና ደግሜ እናገራለሁ። ሌሎች መጽሐፍት በእነዚህ መጽሐፍት ላይ ተመርኩዘው ለኛ ለሃይማኖት የምናድግባቸው እንድንጠቀምባቸው በሊቃውንት ተጽፏል፣ በተለያዩ ተጽፏል። ነገር ግን በነቢያትና በሐዋርያት የተጻፉት ግን እስትንፋሰ እግዚአብሔር ተብለዋል እና እነዚህን መጽሐፍት መንፈስ ቅዱስ እንዴት አድርጎ ነው ያጻፋቸው? ዛሬስ ደግሞ እነዚህን መጽሐፍት በምናነብበት ጊዜ ምን መንገድ ነው መከተል ያለብን? በምን መንገድ ነው እነዚህን መጽሐፍት ማንበብ ያለብን? አንድ ሁለት ብዬ ልንገራችሁ። የመጀመሪያው ነገር እግዚአብሔር መንፈስ ቅዱስ መጽሐፍ ቅዱስን ለጻፉት ጸሐፊዎች ማለትም ለሐዋርያቱና ለነቢያቱ እውነትን በሙላት ገልጦላቸዋል። መዳን የሚገኝበትን ዕውቀት ለነዚህ ለጸሐፊዎቹ ገልጦላቸዋል። በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደምናገኘው መንፈስ ቅዱስ የእውነት መንፈስ ስለሆነ አጽናኙ መንፈስ ቅዱስ ለነዚያ ለጸሐፊዎቹ ከእግዚአብሔር የሰሙትን ከእግዚአብሔር የተማሩትን አሳስቧቸዋል፣ አመላክቷቸዋል። ስለዚህ በጻፉት ነገር ላይ ዝንጋኤ የለባቸውም፣ የዘነጉት ነገር የለም። ለኔና ለናንተ የሚያስፈልገንን ለኔና ለናንተ የሚሆነንን እግዚአብሔር መንፈስ ቅዱስ አስተምሯቸዋል፣ መክሯቸዋል፣ አሳይቷቸዋል። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ስለዚህ ቅዱሳት መጻሕፍትን የጻፉት ወንጌላውያኑን፣ ሐዋርያቱን፣ ነቢያቱን እግዚአብሔር መንፈስ ቅዱስ አሳስቧቸዋል፣ መክሯቸዋል፣ አስተምሯቸዋል። ይህ የመጀመሪያው አንደኛው ነው። ሁለተኛ እግዚአብሔር መንፈስ ቅዱስ ቅዱሳት መጻሕፍትን ከስህተት ጠብቋቸዋል። መጽሐፍ ቅዱስን የጻፉትን በምትመለከቱበት ጊዜ የተለያየ የእውቀት ደረጃ የነበራቸው ናቸው። በቤተ መንግሥት የተማረው ሙሴን ታገኛላችሁ። እንደገና ደግሞ እረኞች የሆኑትን ነቢያት ታገኛላችሁ። ለምሳሌ አሞጽ እረኛ ነበር። እንዲሁም ምንድነው የሚለው? ያን ትንቢት ያገኘሁት ከሾላው ዛፍ ስር ተቀምጬ ከዋርካው ስር ተቀምጬ ነው ብሎ ሲናገር እናያለን። ነገስታትን እናገኛለን፣ ካህናትን እናገኛለን። እነ ሕዝቅኤል በጣም የተማሩ ነበሩ። እነ ኢሳይያስ በቤተ መንግሥት ያደጉ ምሁራን ነበሩ። ስለዚህ ጸሐፊዎቹ የተለያዩ ናቸው። አሳጥማጆችን ታገኛላችሁ። ደግሞ ከታወቀው ከገማልያል እግር ስር የተማረ ቅዱስ ጳውሎስን እናገኛለን፣ እንመለከታለን። እነዚህ ሁሉ ግን እግዚአብሔር መንፈስ ቅዱስ ከስህተት ጠብቋቸዋል፣ ከስህተት ታድጓቸዋል እና የጻፉት ከስህተት የነጻ ምንም እንከን የሌለበትን ነው። ቅዱስ ጴጥሮስ በሁለተኛ ጴጥሮስ ላይ ሲናገር እንዲህ ይለናል። ሁለተኛ ጴጥሮስ ምዕራፍ 1 ላይ ሲናገር ምን ይላል? ትንቢት ከቶ በሰው ፈቃድ አልመጣምና ማለት ነው። የሰዎች ዕውቀት አይደለም የእግዚአብሔርን ቃል ያመጣው። ትንቢት በሚልበት ጊዜ ይሄ
ትንቢት ወደፊት የሚሆነውን መናገር አይደለም ትንቢት ብሎ የሚናገረው እዚያ ላይ የእግዚአብሔርን ቃል ነው አውዱን በሚገባ መመልከት ትችላላችሁ ትንቢት ብሎ የሚናገረው የእግዚአብሔርን ቃል በአጠቃላይ ነው ትንቢት ከቶ በሰው ፈቃድ አልመጣምና ማለት በሰው ምርምር በሰው አመክንዮ ትንቢት የእግዚአብሔር ቃል አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል ስለዚህ ነቢያቱ ሐዋርያቱ ወንጌላውያኑ የእግዚአብሔርን ቃል በሚጽፉበት ጊዜ እርግጥ ነው ሰዋዊ ቋንቋ ተጠቅመዋል ሰዋዊ የሆነ የሥነ ጽሑፍ ስልት ተከትለዋል በግጥም ጽፈዋል በጥበብ በምሳሌያዊ አነጋገር ጽፈዋል በስድ ንባብ ጽፈዋል በራእያዊ አነጋገር ጽፈዋል እንደ አውቶባዮግራፊ አድርገው የሐዋርያ ሥራን በሚጽፉበት ጊዜ ጽፈዋል የተለያየ የሥነ ጽሑፍ ስልትን ተከትለዋል ነገር ግን የመራቸው ያጻፋቸው እግዚአብሔር መንፈስ ቅዱስ ነው እግዚአብሔር መንፈስ ቅዱስ ነው ስለዚህ የመጽሐፍ ቅዱስ ደራሲው እግዚአብሔር መንፈስ ቅዱስ ነው ሰዎች ይጻፉት እንጂ እግዚአብሔር መንፈስ ቅዱስ ነው ያጻፋቸው ማለት ነው ስለዚህ ይህ ወደ ሶስተኛው ነጥብ ያመጣናል ምንድነው እግዚአብሔር መንፈስ ቅዱስ በመጽሐፍ ቅዱስ በኩል ይናገረናል ማለት ነው መጽሐፍ ቅዱስን በመናነብበት ጊዜ ቅዱሳት መጻሕፍትን በመናነብበት ጊዜ የሚናገረን እግዚአብሔር መንፈስ ቅዱስ ነው ዛሬ ለመጽሐፍ ቅዱስ ባይተዋሮች በሆነ ቁጥር ለእግዚአብሔር መንፈስ ቅዱስም ባይተዋሮች ነው እየሆነ ያለነው የእግዚአብሔርን ድምጽ አንሰማም ለዚህ ነው ዛሬ ብዙዎቻችን ሃይማኖታችንን የምንከተለው ወይንም ደግሞ እምነታችንን የምንከተለው በስማ በለው ነው የምንከተለው ሌሎች ሰዎች የነገሩን ነው ለዚህ ነው ዛሬ ሰዎች ሲሳደቡ ተሳዳቢዎች የምንሆነው ሰዎች ሲራገሙ ተራጋሚዎች የምንሆነው ምክንያቱም እግዚአብሔር መንፈስ ቅዱስ ለእያንዳንዳችን የሚናገረንን እያንዳንዳችንን የሚመክረንን የሚያስጠነቅቀንን ለመስማት እግዚአብሔር መንፈስ ቅዱስ የሚናገረን ስላልሰማን ነው ከእግዚአብሔር ቃል ጋር ብዙዎች ወገኖቻችን ከእግዚአብሔር ቃል ጋር ያላቸው ግንኙነት ምንም ነው የእግዚአብሔርን ቃል አያውቁትም አይሰሙትም ስለ እግዚአብሔር ቃል እነከሌ እንደሚያውቁ ብቻ አድርገው ነው የሚያስቡት ነገር ግን እግዚአብሔር መንፈስ ቅዱስ ለኔና ለናንተ ለእያንዳንዳችን በእግዚአብሔር ቃል በቃሉ በኩል ይናገረናል ለዚህ ነው ኦርቶዶክሳውያን አባቶች መጽሐፍ ቅዱስን የፍቅር ደብዳቤ ያሉት እግዚአብሔር ለእያንዳንዳችን የላከው የፍቅር ደብዳቤ ነው ስለዚህ በመጽሐፍ ቅዱስ በኩል እግዚአብሔር ይናገረናል ለምሳሌ በሐዋርያት ሥራ ምዕራፍ 28 ቁጥር 25 ላይ ከዚህ በፊትም ተመልክተናል አይተናል በሐዋርያት ሥራ ምዕራፍ 28 ቁጥር 25 ላይ በኢሳይያስ አድሮ የተናገረው ማን እንደሆነ ሲናገር ምን ይለናል መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን ወደዚህ ሕዝብ ሂዱና መስማትን ትሰማላችሁና አታስተውሉም ማየትንም ታያላችሁና አትመለከቱም በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል ጆሮአቸውም ደንቁሯል ዓይናቸውም ጨፍነዋል በላቸው ሲል መልካም ተናገረ ይለናል ማለት ኢሳይያስ ሲናገር በኢሳይያስ አንደበት ላይ ሆኖ ይናገር የነበረው ያስተምር የነበረው እግዚአብሔር መንፈስ ቅዱስ ነው ያ ማለት እንደሆነ ልንገራችሁ ዛሬ መጽሐፍ ቅዱስን ከፍተን ትንቢተ ኢሳይያስን ከፍተን በመናነብበት ጊዜ ለኛ የሚናገረን እግዚአብሔር መንፈስ ቅዱስ ነው ለምን ምክንያቱም መጀመሪያም ያጻፋቸው እነ ኢሳይያስን የመራቸው የነዳቸው እግዚአብሔር መንፈስ ቅዱስ ነው ስለዚህ ዛሬም የሚናገረን እግዚአብሔር መንፈስ ቅዱስ ነው ያ ማለት ነው ይሄን ቃል በመንሰማበት ጊዜ ከልብ ሆነን በመናደምጥበት ጊዜ ልባችንን ከፍተን ቃሉን በመንሰማበት ጊዜ እግዚአብሔር መንፈስ ቅዱስ በህይወታችን ውስጥ ይሰራል የተወደዳችሁ አባቶቼ እናቶቼ ወንድሞቼ እህቶቼ ለዚህ ነው ቤተክርስቲያን በቅዳሴዋ ውስጥ ቃለ እግዚአብሔርን ቅዱሳት መጻሕፍትን ከሌሎች መጻሕፍቶች ሁሉ ለይታ በቅዳሴዋ ጊዜ ቅዱሳት መጻሕፍትን ከፍ አድርጋ እንዲነበቡ የምታደርገው ግን አንድ ጥያቄ ልጠይቃችሁ ለምሳሌ እሁድ ዕለት ቅዳሴ ውስጥ የነበራችሁ እስኪ የተነበቡትን ንገሩኝ ለመሆኑ የመጀመሪያው ዲያቆን ገባሬ ሰናዩ ያነበበው ምንባብ ምንድነው ሰምታችሁታል ወይ ገባሬ ሰናዩ ዲያቆንስ የሚያነበው ብዙ ጊዜ ከየትኛው ክፍል ነው አስተውላችሁ ታውቃላችሁ ወይ የዚያን ቀን እሁድ ዕለት የተነበበውን ሰምታችሁታል ወይ ንፍቁ ዲያቆን ያነበበውን ሰምታችሁታል ወይ ከየትኛው ክፍል ነው ያነበበው
አረንዶ ተውት ሐዋርያት ሥራንም አልጠይቃችሁም ወንጌሉ የተነበበው ከየትኛው ክፍል ነው ብዙ ጊዜ የሚሰበከው ከወንጌሉ ክፍል ላይ ነው ከየትኛው ወንጌል ላይ ነው ካህኑ ያነበበው ያ ማለት ነው ብዙ ጊዜ ልምድ ስላደረግነው ዋና አድርገን የምናየው ቤተክርስቲያን ደርሶ መመለስን እንጂ ከቤተክርስቲያኑ ውስጥ የሚነገረውን ስለማንሰማ ቃል እግዚአብሔርን አናስተውልም አንዳንዶቻችን ቤተክርስቲያን ልክ መጽሐፍ ቅዱስ እንደማታስተምር አድርገን እንናገራለን ግን የማናስተውለው እኛ ነን ቤተክርስቲያኒቷ መጽሐፍ ቅዱስን ታነበዋለች ትናገረዋለች ታስተምረዋለች ነገር ግን በዚህ ዘመን እንደምናስተውለው መጽሐፍ ቅዱስን ያላነበበ ሰው በበዛ ቁጥር ስድብን ነው የሚማረው የእግዚአብሔርን ቃል ያላስተዋለ አፉን በእግዚአብሔር ቃል ያላሟሸ ሰው ተሳዳቢ ነው የሚሆነው ስለዚህ የሚሳደብ ትውልድ ነው ዛሬ በመሳደብ እምነቱን የሚጠብቅ ትውልድ ነው እያፈራን ያለነው በተሳደበ ቁጥር ለእምነቱ የቆመ የሚመስለው ትውልድ እያበዛን ነው ያለነው እግዚአብሔር በእውነት ማስተዋልን ይስጠን ስለዚህ ከእግዚአብሔር ቃል ጋር የጠበቀ ግንኙነት እንዲኖረን ከእግዚአብሔር ቃል ጋር የበለጠ እንድንገናኝ የበለጠ እንድንተዋወቅ አባቶቼ እናቶቼ ልናደርግ ይገባናል ምክንያቱም እግዚአብሔር መንፈስ ቅዱስ የሚናገረን በመጽሐፍ ቅዱስ በኩል ስለሆነ ነው የመጨረሻውን ልናገር ቅዱሳት መጻሕፍትን የሚተረጉመውም እግዚአብሔር መንፈስ ቅዱስ ነው ባለቤቱ እሱ ስለሆነ ደራሲውም እሱ ነው የሚተረጉመውም እግዚአብሔር መንፈስ ቅዱስ ነው ስለዚህ ቅዱሳት መጻሕፍትን ለመረዳት የእግዚአብሔር መንፈስ ቅዱስን ልብ ሊኖረን ይገባል እርሱን ልንጠራው ይገባል አንተ ግለጥልኝ አንተ አስተምረኝ ልንለው ይገባል ስለዚህና ከዚህ ጋር ተያያዥ ስለሆነው ነገር በሚቀጥለው ክፍል እንማራለን ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን በእውነት ይህንን ቅዱሳት መጻሕፍትን ለኔና ለናንተ የሰጠን ከስህተት የጠበቀ አባቶችን አይምሮአቸውን የጠበቀ ነቢያቱን ሐዋርያቱን የመራ እግዚአብሔር መንፈስ ቅዱስ ስሙ ከዘላለም እስከ ዘላለም ከፍ ከፍ ይበል አሜን በነገው ዕለትም ይህንኑ ትምህርት እንቀጥላለን በእውነት እንዳትሰለችው እርግጥ ነው ምናልባትም አንዳንዴ ነገረ መለኮት ውስጥ ስንገባ ጠንከር ሊል ይችላል ግን ስለ እግዚአብሔር መንፈስ ቅዱስ በተማርን ቁጥር የእግዚአብሔርን ነገር እንረዳለን እና በነገው ዕለት እንቀጥላለን ያስተማረን የመከረን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን ደህና ደሩ